ወደዚህ ሀገር የመጣሁት በ2001 ዓመተ ምህረት በአንደኛው ወር 16 ቀን ነው። ኢትዮጵያ የቀሩት ቤተሰቦች እነማን ናቸው? እናቴና ወንድሜ፣ ወንድሞች። ስንት ወንድሞች? አራት ወንድሞች፣ አንዲት እህት እና እናቴም። ስንት ጊዜያችሁ ነው ከተለያያችሁ? ከተለያየነ ያው በ2001 ዓመተ ምህረት 15 ዓመት። ኢትዮጵያ የቀሩ እህቶች አሉኝ። ሁለት እህቶች ቀርተዋል። አንደኛይቱ እህቴ በ91 ዓመተ ምህረት ከገጠር መጥተን ወደ ጎንደር ተፈናቅለን መጣን። ከዛ 7 ዓመት እንደቆየን የእሷ ፋክስ መጣ። የእሷ ፋክስ መጥቶ በአንቺ አለም ላቂ ትባላለች መስሪያ ቤት ተጠርታ ሄዳ ገብታ እህት ወንድም አለሽ ተብላ ስትጠየቅ አለኝ በየአንቺ ተውጭ ቆይና አስጠርተሽ በአንድ ላይ ሆናችሁ ግቡ ይሏታል። እና ሊወርናቸው የዛን ጊዜ ነበሩ። አሁን ሁላ ባለነው ሰብስባ አስተምት መጣጣ ላይ ቆይታ ልጆቿን በዚያም በዚያም አስሩጣ ስብስብ አርጋ ዛን ነገባች። ያው የአንድ እናት አባት ልጅ ነና ገብተን ፈርመን ወጣን። ልክ በፈረምነ በሁለተኛ አመቱ እኛንን ጭኖ ሲያመጡ እሷ ወደኋላ ቀረች። የውርስትናት ናት ወደኋላ አስቀሯት። ስትለያዩ ይህን ያህል ጊዜ የማትገናኙ መስሎች ነበር ወይስ እነሱም ተሎ የሚመጡ መስሎች ነበር? እስኪ ስለዚህ ስሜ መጀመሪያ ስለያይ ተከትለው የሚመጡ ነው የመሰለኝ። ሸኝታ ስሰደኝ ያው ተከትላ ወደው የምትመጣ ነው የመሰለኝ። ከዛ ሳየው ግና መጥቼ ከዚህ ሁሉም ነገር ግራ ነው። ከዛ ዛውም እስከ አስክሊታ የለታሻር ነው የነበር ነው የተቀበልንበት እንትኑ ቦታው ከዛ ቀበልን። ከዛ ሳይ የሚጻፍ ነገር አለ ደብዳቤ እንጂ አትመጣም የሚባል መረጃ ሰማሁ። ሲያው ከዛን ስም ዝርዝራቸውን ሞላሁኝ። በጊዜው ማን ማን እንጻፍሽ? እዛ በጊዜ የጻፍኩኝ ያው እናቴን፣ ልጆቿንን፣ ያው አንድ ወንድሜን ኋላ ነው የተወለደ ትንሽዬው፣ እንደዛ አድርጌ ነው የሞላሁኝ። እና ደግሞ ያው እህቶቿን ወንድሞቿን። እስኪ 15 ዓመት ከእናትሽ ከወንድሞች ተለያይተሽ ስትኖሪ ያለው ስቃይ ምን ይመስላል? በአንቺ በኩል የምታሳልፊው ኑሮስ ምን አይነት ነው? እኔ የማሳልፈው በእውነት ትንሽ አይደለም። ወንድየው ልጄ የስድስት ወር ነበረ። እሱን አዝዬ ሂጄ ሰላማዊ ሰልፍ ደርሼ መጣሁኝ። ከዛ አንስቼ አለ አይደለ እየገባኝ ሲሄድ እየከበደኝ እንትን እያለኝ ነው የሄደ። ከዛ ወዲያ ግን ብዙ ጊዜ እንደሚፈጅ ተረዳሁት። ያው ምን ማድረግ አለብኝ እነሱን ለማምጣት ወደዚህ ምን አይነት እጥረት ነው ማደርገው ምን አይነት ነው ብዬ ራሴን በራሴ ማሰብና እንትን ማለት መጣሁ። ከዛ ወዲያ ስልክ አልነበረም ብዙም። ያው ተተከራጁት ቤት ደውዬ ተራ ነበር የሚይዝ የዚህን ቀን አቅርቡልኝ ብዬ ተራ ይዛለሁ። በዛን ሰዓት እንደዛ ቤት እንትን ስል ደግሞ እዛ ስራ ቆይቼ ከተማው ነው የሚደወል። እዛ ስደውል አዘግቶ አገኘዋለሁ። እና ብዙ ጊዜ ስቃይት ነበረ። የገባ ነው ስተ ልጆቻችን በሙሉ ቤተሰብ ዘንድ የገባ ነው። እነች ግን የውርስት እናት በምክንያት እንዳስቀሯት መጥቼ ተዚህ ደወል አያነው ነው እንዳጋጣሚ ያነጋገረኝ። እንዴት ነው ብዬ ብለው አይ በእናቷ ክርስቲያን ነው ክርስቲያናት የሚባል ነገር መጥቷል አለ። እንዴት ክርስቲያን ትባላለች? እሷ ክርስቲያን ከሆነች እኛ በምን መጣን ብዬ ስጠይቀው እናንተ ምናልባት በሚስታችሁ መጣችሁ እንደሆነ አለ። ጥሩ እኛ በሚስታችን እንምጣ፣ ትልቅ እህታችን ባሌላትን በምን መጣች ስለው አሁን የአንድ እናት አባት ልጅ ናችሁ? የአንድ እናት አባት ልጅ ነን። አሁን እንግዲህ አላጣራለና ቆይቶ በሳምንቱ ነው በሁለት ሳምንቱ ደወለልኝ። አሁንም አጣራ። ምን አጣራ? አይ ታጣራ መልካም አይ የእናት ልጅ አይደለችም አሉ ለብቻ የምትወለድ ሀኛ። አዎ አረ ከመጀመሪያ የመጀመሪያ ባልና ምሽቶች ናቸው እናት አባቶቻችን አርጌ በተራ ወረዱ ነገርኩት። የመጀመሪያ ማን ቀጥሎ ማን ቀጥሎ ማን እንደሆን ነገርኩት። እንደውም እንደዚህ ካላችሁስ ንገሩኝ እናቷን እንግዲህ እኛ ስተውን አናውቅ ንገሩኝ።
እንደዚህ የሚባል ነገር አለ ነገሩ ተባባልና ኋላ እንደገና በላጣርቸ ነግራለሁ ዘጋ ዘጋው ዘጋ ኋላ ቆይቶ ቆይቶ ተደዋወልን አይ እንደዛ ያሉትም ውሸት ሆኖ ቆየ ውሸት ነው ያንድናት አባቶች ልጅናቸው እሷን መደና አስጠየቅና ጎንደር ተጠየቀች ያንተ ቃል ነው እሷ ቃል አንድ ነው በዚህም በዚህም ክርስቲያን የሚባልም የለም ሁላችሁም ስራዩሎች ናችሁ እንግዲያ በመከኛት ቀረች አይ እንግዲህ ወረፋው ተጠብቅ አሁን እየተዘጋጀላት ነው ይሄው ስንት ጊዜ እየሆነ ነው እንግዲህ ወደ ስንት አመት እየሆነ ነው እስካሁን ይሄው አልተጠራች ጎንደር ላይ ዝም ብላለች ምንሉሽ ነበር በጊዜው ስደውይ እነሱ ስደውልላቸው ምንድነው እስካሁን እንዴት ነው እኛ እኔ ያልን ቆያለን አንቺ ደሽ ብለን አልነበርንም እንዴት ነው አመስራ ቤት ወይ ሳተጅም ወይስ እንትናቲም ለምንድነው ሁሉ ግና ሲሄድ ነው ምን እኛ ቀረነ ሙላው ጥሎነ መጣ ምንድነው ያለው ተሱ ችግሩ አንቺ ወይስ የማተጅበት ችግር ነው ወይስ ስራ ይቀርና ዝም ብለሽ እኛን ታግለሽ ወሰጅና ያሉበት ጊዜ ማለ አንድ በኩል ደግሞ ባለ ትዳርና ልጆች አሉሽ ማለት አለኝ አንድ በኩል እኔ እኮ ቤት አስተዳዳሪ ነኝ እንዴት እናንተ ለመርዳት እንፈልጋለሁ እዚህ ደግሞ ልጆች አሉ ልጆችስ ለምን እንዲያትላላችሁ ጠብቁ ስላችሁ እነሱ አይረዱኝም ለምን አውቁትማ ከዚህ ምን እንደሚካሃድ በርግጥ አሁን ቀን አብረን ቁመን ከሰው ጋር ስንውል ደህና ነው ላላ ደና ደና ሐሳብ ምን ይለለን መስለን ሁላለ እደን ዘዛሽ ቤት ለጥለን ተጋድመን ስናየው ግን ማንንም ይቀረጠን ከዛ ያሉት እህቶቻችን በችግር ሚቆዱት በችግር ሚሰቃዩት ያቁልጭ ነው የሚታይ እንቅልፍ የሚባል አንተኛም ስሙታ ይተገብተን ጋድም እንጂ እንቅልፍ የሚባል ነገር አንተኛም ለምን ቀን ተሰው ጋር ስንውል ደህና ነው ደና ያን ምናስባን መስለን ደና ይወራን ሁላለ ማታ ልይት ለስነርግ መጣታይናችን ላይ ነው የሚደቀም ስራ መስራት አልችልም 5 ሰዓት ብቻ ናት ምሰራ ምንም የለኝም ረዳቸው ገንዘብ የለኝም በጣም ተቸግሬ ነው ያለሁኝ ሁለት ድቃቃዎች ልጆች ነው ያለኝና ማድረግ ምን ማድረግ ነው የምችል ብዬ ለመስራ ዳብኝም እየደወልኩ ሳናገራቸው ነበር ሲያነሱልኝ ነበር ስልኩ ከዛ በ2007 ሄደው ጥያቄ ምናምን ታደረጉ በኋላ አይ እንኳን ደስ አለሽ እናትሽን ጠየቅናት ልትመጣልሽ ነው ሲሉ በጣም ደስታ ተሰማኝ ነው አዎ ብዬ እሺ ብዬ አዛ ካለ ኋላ ቆይቶ አይ እናትሽ ማመጣት አትችልም አለ ለምን ስለው ችግር አለ ምንድነው ችግሩ ምንድነው ችግሩ ስል በእናቷና ችግር አለ ምንድነው ችግሩ እኔ ማላውቀው እንዴት እህት ወንድም መጣላት እንዴት ሳውን ችግር አለ ትላላችሁ በዚህ አይነት ምንድነው እሷ አስተቀር ነው ችግሩ ያለ ስለው አይ ችግር አለበት እሷ አለና ከኔ በኋላ አሁን እንደደውይ እኔ ፋይልሽን ወደ ናታኒ አስተላልፍ ያለው ኢየሩሳሌም ነው የሚሰራው ልጁ ወደ ናታኒ አስተላልፍ ያለው ናታኒያ ወደሚመለከትሽ ሂጂ ብሎ ስልክ ዘጋብኝ ከዛሬ እኔ አልቅሽ ያንን ስልክ ዘጋው ከዛ መስራ ቤት በምን መስራ ቤት በማጣራት በመሐድ ከሆነ ስራ አስተሃጆች ጋራ ተናጋግሬ ካገናኘች ምን ማድረግ ነው የምችለው ስላቸው እነሱ ምታውቀው ነው ጊዜ ይፈጃል አዛ በ2008 አትመጣም የሚባል ወረቀት ይደርሰኛል ዲ ለምን እንዲባላል ብዬ አዛ እንዴት ይሄን ይላክልኛል ብዬ ወደ መስራ ዳብኝ ወደሚመለከተው ሀድሁን ታገልኩኝ ምን አልኩ ምንም የለም ከዛ ይሄንን ደብዳቤ ለመስራ ዳብኝም ላኩለ ያላረኩት ነገር የለም ይሄው ይሄንን መስሪያ ቤት ላኩ ይሄንን ለምስራ ዳብኒ ልብኛ እናታኔ ወለ ላፉኝ ሁለተኛ ሶስተኛ ደግሞ ማር ኤልሻይ በኤልሻይ ነገር ጉዳይ አዎ ምስራ ነበር አዎ ዘ ማር አሙስ ሽሞን ፔሬስ ይነላኩ ማራሙ ሳርበል ይነላኩኝ ማር ሽሎሙ ሞላ ይነላኩ
سباتو دبدبة تتصفقت هلا عندي دا يملس لي شومون بيريس من على شومون بيريس ماسكرايتو نيفلا انناغرتي سلك دولا دبدبش درسونال بتام نازنالني ياسازنالني نا بزي 30 قن وسط ملسون طيقن ملسون نلكلشالن تتچالن نطيقاچالن بسددشو مسرات دبدبيون نملسلشالن قالوي ايش بيه سلكون زغاو ከሰላሳ ቀን በኋላ 30 ቀን ማል አልሰደ እናዝናለን በጣም ምስራዳብኒም የሚሉት ብለው ይን በተመላሽ ላኩልኝ እኔ ቀርበት ምክንያት በጣም ግራ ገብቶኛል በጣም ግራ ገብቶኛል ለምን እህቶችን እኔ በጣም ሳሳቸዋለሁ እንዴት ነው ሳሳቸው ያች ባደገ መንገር ላይ ስለቀረችብኝ እቺ ደግሞ መጣተ ስለሞተችብኝ የነሱ ነገር ሲነሳ በጣም ጭንቅላቴ ይነካኛል ለምን ያች እንደቀረችው ደግሞ ይቀርብኝ ይሆን ይላል ግን በጣም ስሜት ላይ ነው ያለው عندنا وندمية يلبتهم كفوتو هل تنسانا معبرا يبقوا لتشي أسران دامة مرات بزياغة فرجن ناتي اللي ما يتعمى بي ما يتجابر يتنسو تفوتونا شكر ندي فتر بيتا تداري وست بألن بقوا لتاتش مال شكر ندي فتر ياو ترف ساعت كي يصوفيت يالو سرالو هذا اللي جوتشا لم دنو بجزيه مات متشو يالو يمتايقو يك أنا لا يعني نسريو لما لاكنو لما لاكنو نسو لما ردات راب النت أما النبيت تجير كري كف من كفلو عد أنا لياوات أنو تال كفلنا لياوات أنو تبيتو سيلوين من ما درقنا يالبين يالكوي بزيه بتشايم بمورات بمحسب عون اندي بارق ساي تشجر نغير تتراري محالي فطر بينيالي كل غزي انديت بيسون كوار كوار لاك لوالله نيم يغبانيال نتين نو سو وار كوار لاك مالتو راسي بكل يكبدال انا اندزا لمالت هنيتا ينننن اني مشك بيت يبيتو جي يسرو 3 ساعتم 2 ساعتم يسرو ياتن اطراقم يبور تنش وندم تزي تلك وندم تزي ليش تزي هنا قماشو تزي قماشو تزي ما هونو تزي حلوم بتأم عدقا شقر لي يتقالت انا هلا لمن طلواتشو اندي بلانو براب لي موتونو اندي ستاتشونو تابيت لي قولنو تولت يات انا نقر هنا بتأم تشقاقر انا هلا ني انديت اندي قرو انديت اندي اسقرو اتشو نسراد ابني من اينات مكينيات اندي اقيني هالقبين አሁን ይመጣሉ የሚለው የመንግስቱ ስታንስ እንዴት ተቀበልከው? ይመጣሉ አሁን እንግዲህ ይመጣሉ የሚለው ስታንስ ያለ ቀደም አንስቶ በተስፋ የተሞላ ነገር ነው። ዛሬ አይደለም ይመጣሉ የተጀመረ ስንት ጊዜ ነው ስንት ጊዜኛ ተዛታለነ ዛሬ ነው ያልሰው ልጫን ነው ዛሬ ነው ያልሰው ልጫን ነው አሁን ሙሉ በሙሉ ነው እምነት የለኝም ለምን ከመጀመሪያ ይቻለው ይመጣል ማለት በቀጠሮ ነው ያለ እንጂ በትክክለኛ ተግባር ላይ ውሎ አላየነውም።